እኔና ወዳጆቼን ከኮቪድ-19 በሽታ ለመከላከል ክትባቱን እከተባለሁ። እናትና አባቴን ማቀፍ ፈልጋለሁ። በዓለማችን ውስጥ ላሉ ወደ ተለያዩ ቦታዎች እንደገና መሄድ መቻል ፈልጋለሁ። ጓደኞቼንና ቤተሰቦቼን ማየት ፈልጋለሁ። ልጆቼ ወደ ትምህርት ቤት መሄድ እንዲችሉ ፈልጋለሁ። በአካባቢዬ ያሉ የንግድ ድርጅቶች ክፍት እንዲሆኑና ለብዙ ሰዎች የሥራ ዕድል እንዲሰጡ ፈልጋለሁ። ከዓለም ጋር እንደገና ለመገናኘትና ከኮቪድ ነጻ የሆነ ሕይወት መኖር ፈልጋለሁ። ብዙዎቻችን የኮቪድ-19 ክትባት ስንከተብ ለሁሉ የተሻለ ሕይወት ይሆናል። ኮቪድን ደህና ሁን ለማለት እከተባለሁ። ደህና ሁን ኮቪድ። ደህና ሁን ኮቪድ። ደህና ሁን ኮቪድ። ጉድባይ ኮቪድ።